ለሰው የማይቻል እግዚአብሔር ፈጽሞ ይቻላል። ሁሉ ሰላም ይሆናል። እስቲ ሁለት እጆቻችሁን ከፍ አድርጉ። ያኔ ሁለት እጆቻችሁን አንደ ጠዋት በነበረው አምልኮ ላይ ተጀምሮ ያላለቀ ነገሮች አሉና መርገም ሁሉ ይሰበራል። እስቲ አሜን። እስቲ እጃችሁን አሳዩ። እስቲ አንድ እጆቻችሁን ካለኝ ባህሪ አንደኛው ባህሪ ማለት ነው፣ ተነስ፣ ተያይዝ፣ ቁጭ በል፣ ተራመድ። ያው የኔ ጸጋ አይደለም እና ብዙ ብዬ አላቅም። አሁን ግን እጆቻችሁን አንሱ ብዬ ስናገር እግዚአብሔር ለህይወታችሁ የሚናገረው ነገር አለ እና ማይቢ ያንተ መሆን ስለምችል እንደው ቴንሽንን ስጠኝ ማለት ነው። አለኝ ጌታ። ነቢያቶችን ከነቢያቶች የሚለዩ ሰዎች ይነሳሉ አለ። ኢየሱስ ጌታ ነው። ድምፅን ከድምፅ የሚለዩ ሰዎች ይነሳሉ አለ። ሃሌሉያ። እናንተም ተቸገራችሁ፣ እኛም ተቸገረ። አሁን በሁሉ ነው የተቸገረው። ጉባኤም ተቸገረ፣ እኛም ተቸገረ። ሱፍ የለበሰ ሁሉ ነቢይ ይመስላል። ጸጉር የበጠረ ሁሉ ነቢይ ይመስላል። ዜማ ያለው ሁሉ ዘማሪ ይመስላል። ጥቅስ የሚያውቅ ሁሉ ሰባኪ ይመስላል። ሊሰራ የሚችል ሰው ሁሉ የተቀባ ሰው ይመስላል። ተቸገራችሁ እናንተ፣ እኛም ተቸገረን። ቸርች የመጣ ሁሉ ለአምልኮ መስሎ እኛም ተቸገረን። በሁሉም ማለት ነው። ስለዚህ ጌታ ግን ብሎኛል፣ የመጀመሪያው ነቢያቶችን ከነቢያቶች የሚለዩ ሰዎች ይነሳሉ። እስቲ አሜን። የመለየት ጸጋ ያለባቸው ሰዎች ይነሳሉ። የጸሎት ሰዎች ይነሳሉ። የኃይል ሰዎች ይነሳሉ። የክብር ሰዎች ይነሳሉ። ኢየሱስ ጌታ ነው። እስቲ እነሳ ብሎ መሳት ድገም። እስቲ እነሳለሁ መሳት። ሃሌሉያ። እርግጠኛ ሆኜ እናገራለሁ፣ ዛሬ ሙሴ ይነሳል። አንድ ይሄ፣ ሁለተኛ ደግሞ የሚያፋጥን ክብር ያገኛል። ምን የሚያደርግ በጣም የሚያፋጥን። አሜን አሜን። በጎንሽ አለነካ አድርግና አልተቀደምሽም፣ ወደኋላ አልቀረሽም። በዚህ ማታ ስምሽ ይነሳል፣ ታሪክሽ ይቀየራል፣ ደስታሽ ሙሉ ይሆናል። ሶስተኛ ነገር ልንገራችሁ፣ ከፍ አድርጎ እጆቻችሁን። አንደኛ ልዩ ድምፅ መስማት ትጀምሪያለሽ። ሁለተኛ ነገር ማለት ነው እንደ እንትና እንደ እንትና ወር ጠብቀሽ አመት ጠብቀ ሳይሆን ማለት ነው ወደ ክብር የሚያፋጥን ከመቼው እሱ እንደዚህ የሆነ የሚያስብል የእግዚአብሔር ክንድ ያገኛችኋል። ወዲዮ እስቲ ወዲዮ ብለሲ እስቲ ወዲዮ ብለሲ። አንዳንድ ሰው 20 ዓመት 25 ዓመት 30 ዓመት ቆይቶ የሚደርሰውን ቦታ እግዚአብሔር አንተ ማለት ነው በእነዚህ ባሉ በሶስት ወር ውስጥ ትልቅ ቦታ ያደርሳል። ትልቅ ቦታ ያደርሳል። ትልቅ ቦታ ያደርሳል። መነሳትህ ሳይታወቅ መሮጥ ይሆንልሃል። ኢየሱስ ጌታ ነው። የገረመኝ ልንገራችሁ፣ ይሄ በቅባቱ በኩል ዛሬ የሚሆን ነገር ነው። ደግሞ ሌላ በኩል ልንገራችሁ፣ አሁን በዚህ ጉባኤ ውስጥ ለአንዳንድ ሰው ማለት ነው በስጋ ማለት ነው አባት አለው፣ እናትም አለው፣ ወንድም አለው፣ አጎታ አለው፣ አያታ አለው፣ ብዙ ፋሚሊ ኖሮ ግን ሰው ያጣችሁ ሰዎች በዚህ ጉባኤ ውስጥ አላችሁ። ለቁጥር አለ፣ ለቁጥር ብዙ ነው። ለቁጥር ወንድሞች አሉሽ፣ እህቶች አሉሽ፣ ቤተሰብ አለሽ። ግን የልብ ሰው ያጣችሁ ሰዎች አላችሁ። ኑሯችሁ ማለት ነው ምድር ባዳ ሆኖባቸዋል። ለአንተ ጉዳይ ይሄን ጉዳይ እኮ እንደዚህ ብዬ ብለ ሲታስብ ማለት ነው ወንድምሽ ብሰማ ራሱ ከመጨነቅ ውጭ ሶሉሽን አያመጣም። ይሄ ጥቅም የሌለው ወንድም ብቻ ሆኗል። ቤት ውስጥ ሁሉ አንዱ የአንዱ ችግር ነው እንጂ የሚጋራው አንዱ ለአንዱ የሚሆን ሰው የለም። ስለዚህ ፋሚሊ እንኳን ቤተሰብ ኖሮ ማለት ነው የቤተሰብ ሸክም ብቻ ያላችሁ ሰዎች አላችሁና አለ ጌታ። ከዚህ ቀን ጀምሮ አለን ምድረ ባዳ የሆነብሽ ህይወትሽ ይለመልማል። ባዶ የሆነብሽ ህይወትሽ ይለመልማል። እስቲ እኔ ብቸኛ አይደለሁም ብለሽ አንዴ አለ ጌታ። ሰው ያጣ፣ ማረፊያ ያጣ፣ ደስታ ያጣ፣ አይዞሽ የምል ሰው ያጣች ሰዎች አላችሁ።
ውጭ ወጣችሁ ትናገራላችሁ፣ ትጸልያላችሁ፣ ትስቃላችሁ፣ ትጫወታላችሁ። ግን ንግግራችሁ ሁሉ የውሸት ነው። ከልብሽ አንድ ቀን ደስ ብሎሽ አያውቅም። ወጣትነትሽ ሳታውቂ እያለቀ ነው ያለው። እንደዚህ አይነት ሰዎች ዛሬ እዚህ ጉባኤ ውስጥ አላችሁና አምላክ የሚባለው እግዚአብሔር እንዲህ ብሎኛል፣ እድሜሽን ከዚህ በኋላ የሳቅ አደርጋለሁ፣ ኑሮሽን ከዚህ በኋላ የክብር አደርጋለሁ፣ ደስታሽን ሙሉ አደርጋለሁ። የማይዘጋ በር ይከፈታል። ደግሞ በሌላ በኩል በዚህ ጉባኤ ውስጥ ምን አይነት ሰዎች ነው ማለው? ትሰራለህ፣ ትደክማለህ፣ ትሮጣለህ፣ ሁሌ ያንስባል፣ አይሞላም፣ አይሞላም። አንተም ትሮጣለህ፣ ነገሩም ይጨምራል። ሁሌ ማለት ነው በእጅ ያስከው ጉዳይ ሁሉ ተበላሸብህ። አንዳንድ ሰው ማለት ነው እንደው እግዚአብሔር አለ ብሎ ጀምራችሁ ማለት ነው ነገሩ ሁሉ መንገድ ላይ ቆመባሃል። ቤት ጀምራችሁ ቆመባችኋል፣ ንግድ ቆመባችኋል፣ ያለው ጉዳይ ሁሉ ስታክ አድርጓል በድንገት። ዛሬ ቃል ሳወጣ ከቀጣይ ሰኞ ጀምሮ ነገርሽን ካቆምሽበት ትቀጥያለሽ፣ ካቆምኩበት ትቀጥላለህ። መቀጠል ይሆንላችኋል፣ መቀጠል ይሆንላችኋል፣ መቀጠል ይሆንላችኋል። እስቲ አሜን። በዛሬ ቀን እንደ ድንገት መንገድ ላይ የቆመው ነገሮቻችሁ ከዚህ ማታ ጀምሮ ነገርሽ ይስተካከላል። ደግሞ ሌላ ጉዳይ ልንገራችሁ። በዚህ ጉባኤ ደግሞ ሌላ ምንድን ማለው? አንዳንድ ሰው ማን ነው ወጣው ብሎ በሩጫ እየሄደ እያለ እንደ ድንገት ማን ነው ወደ ትዳርሽ፣ ወደ ስራሽ፣ ወደ ቢዝነስ እየገባ ያ የሆነ የሚያስቸግር የፋሚሊ መርገም አለባችሁ። እናንተ ሰዎች ስሙኝ፣ ከዚህ ማታ ጀምሮ በቢዝነስሽ ላይ፣ በኑሮሽ ላይ፣ በህይወትሽ ላይ የማንም እጅ ጣልቃ አይገባም፣ የማንም እጅ ጣልቃ አይገባም። የጌታ ክንድ ያገኛችኋል። ለሰው የማይቻል ለእግዚአብሔር ፈጽሞ ይቻላል። ለመጨረሻ አንዱ ልንገራችሁ ማለት ወደ እያንዳንዱ ይመለሳሉ። ሃይላይቱ ነው የማነሳው። አሜን። የመጨረሻ ማለት ነው ጊዜ ያለፈባችሁ ሰዎች አላችሁ። ሰዓት አልፏል፣ ጊዜ አልፏል። ባለፈው ቢሆን ነበረ፣ አምና ነበረ፣ ከእነንትና ጋር ያንን ስራ እየሰራው ነበረ፣ ትዳሬ ሳይበላሽ ነበረ፣ በዛ ጊዜ ነበረ። አሁንማ ምትሉ ሰዎች አላችሁ። አሁንማ እንዴት ሊሆን ይችላል? ኬት ይመጣል? ኬት ይመጣል? ኬት ይመጣል? አንድ እናት አንድ እህት እስከ 45 ዓመት ድረስ ልጅ ባይኖራትም ተስፋ ታደርጋለች። ግን ከ45 ካለፈ የሴት ወግ ከቆመ ተስፋ ታደርግም። ገና በልጅነት ቢሆን ነበረ ልጅ የሚወልደው ክብር የማገኘው። አሁንማ ከዚህ በኋላ ድሮ ወጣት ሆኜ ነበረ ያንን ስራ በምሰራበት ጊዜ በዛ ፖዚሽን እያለው ከእነንትና ጋር ሲሰራ ህይወቴ ማስተካከል እችል ነበረ። አሁንማ የምትሉ ሰዎች አላችሁ፣ የደከማችሁ ሰዎች፣ ስልችት ያለው ህይወት የያዛችሁ ሰዎች፣ ተስፋ ቆርጣችሁ ያላችሁ ሰዎች፣ በሀዘን ያላችሁ ሰዎች አላችሁ። ግን እግዚአብሔር እንዲህ ብሎኛል፣ በአንቺ ካላንደር ሰዓትሽ አልፏል እንጂ ለእኔ ግን አሁን ይመቸኛል፣ ጊዜሽ ደርሰዋል። እስቲ አሜን፣ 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 አሜን። እኛ በብዛት ማለት ነው በኢትዮጵያ ምድር ብዙ ጊዜ ጠዋት 2 ሰዓት ስራ እንገባለን፣ ማታ እንወጣለን። ለእኛ ለስራ ምቹ ጊዜ የሚባለው ከጠዋት 2 ሰዓት እስከ 11 ሰዓት ነው። ለእኛ ስራ የሚመቸን ቀን ቀን ነው፣ ደግሞ ለእግዚአብሔር የሚመቸው ማታ ማታ ነው። አሁን ለብዙዎቻችሁ ጨለማ ሆኖባችኋል። ለአንተ ጨለማ ሆኖብሃል፣ ለአንተ አይመችም፣ ግን ለእግዚአብሔር አሁን የስራ ጊዜ ነው። ስለዚህ ህይወታችሁ ሁሉ ያማረ ይሆናል፣ ደስታችሁ ሙሉ ይሆናል። ዘላስት እንዲህ ብዬ ነው ቃል የማወጣው። ተስፋ ያውላችሁ፣ ተስፋ የሌላችሁ ሰዎች አላችሁ። በህይወት የማረሰው ጉዳይ ልንገራችሁ። ተናግሬ አላቅም፣ ዛሬ እናገራለሁ። በጣም ያው እንደምታውቁኝ እኔ ወንድማችሁ ነቢ እስራኤል ፈጽሞ የድሃ ቤተሰብ ልጅ ነኝና ትምህርት ስማር አንድ ጊዜ የቤት ክራይ የትምህርት ቤት የቤት ክራይ መክፈል አቃተኝ። ከእንትና ብር የወሰድኩ እንትና ይነ በቃ የማውቀው ሰው ሁሉ ብር ወስጃለሁ። በሰዓቱ ከማውቀው ሰው ውስጥ ድጋሜ ካልጠየቅኩ በስተቀር የማውቀው ሁሉ ጨርሼያለሁ።
አሁን ድጋሜ ነው የቀረው። ሼም ይሆንብኝ የባለፈው ሳልሰጥ ብዬ ማታ ሲጀመር ለእኔ ሰው ብር ሲያመጣ የሚመለስ አይደለም አይመለስ። ሰባት ብር ነው ያስቸገረኝ። ሰባት ብር ምን አባቴ ከየት ላምጣ? ምን አባቴ ግራ ገባኝ። ጦሶ ብዬ የገረመኝ ልንገራቸው። ሰባት ብር ተቸግረ ወደ ጫካ ሄድኩና እንጨት ቆረጥኩ። እንጨት ቆርጬ ከሰል ሰራሁ። ከሰል ሶስት ቀን ሙሉ አቀጣጠልኩ። ከሰል ለሰባት ብር ሶስት ቀን ነው የሚቆየው ይሄ ከሰል። ገጠር ላይ ማለት ነው የሆነ ያለው እንጨት አለ፣ እሱን ቆርጬ አደረኩ። ይሄ ከሰል ደግሞ እዛው ተሰርቶ እዛው አይሸጥም። ገና የአራት ሰዓት በእግር ጉዞ ማለት ነው ይካሄዳል። አህያ ያለው በአህያ ጭኖ ነው የሚሄደው። እኔ አህያ የለኝም፣ ቤተሰብም የለኝም። ያንን እንጨት ሶስት ቀን ተሰርቶ ማለት ነው ከሰል ከወጣ በኋላ ያንን ከሰል በጭንቅላቴ ያዝኩና ወደ ወላይታ ሶዶ ከተማ ነው የሚሄደው፣ ከገጠር ማለት ነው። ከሰል ይዤ ለነገ አምስት ሰዓት ከምሽቱ ዘጠኝ ሰዓት ተነሳውና ከሰል ይዤ ጉዞ ነው የማደርገው። ይህንን ከሰል እንግዲህ ሀምጣ አልተባልኩ። ከዛ ተሸክምን ሄደን በየሻይ ቤት ከሰል ትፈልጊያለሽ? አልፈልግም። ከሰል ትፈልጋላችሁ? አንፈልግም። አንደኛ ትላንትና አስቡ፣ ከምሽቱ ዘጠኝ ሰዓት ተነሳው። በዛ ላይ ጨለማ ነው፣ ዝናብ ይዘንባል፣ መንገዱ አይመችም። ዝናቡ በዛ ላይ ሲዘንብ ከዛ የወጣው የከሰል እንትን እዚህ ጋር መልክ አለ። የኔ መልክ መልክ ነው፣ ከሰሉም ያው ነው። ብቻ ተሸክሜ እንደዚህ የጦሶ ጌታ ሆይ አሁን ማን ይገዛል ያልኩ ተሸክሜ እየዞርኩ ከተማ ውስጥ ከቀኑ ዘጠኝ ሰዓት ሞላ። ከምሽቱ ዘጠኝ ሰዓት ያዝኩ ከሰል፣ ጸጉሬ ራሱ አልቋል፣ የሚገዛ ሰው አጣሁ። መንገድ ላይ አቋንኩና እንደው ጌታ እግዚአብሔር ከዚህ ሁሉ ራሴን ላጠፋ እንዲ አልኩ። እኔ ማረሰው ቀን ብኖር ማለት ነው። አምስት ወንድሞች አሉ፣ ሁለት እህቶች አሉኝ። እናታችን አባታችን ከሞቱ በኋላ ሁላችን ተበታተነን። አንዱ አንዱን አያውቅም። በቁጥር ሰባት ግን አንታወቅም። ማን የት እንዳለ አንታወቅም። እንደ አሁኑ ስልክ የለ በዛ ጊዜ። ስልክ ቢኖር አይዞሽ አይዞ ይባባ፣ ስልክ የለ። ሁሉ በወጣበት ቦታ ቀርቷል። ወንድሞቼ ሆኖ ማለት ነው ከሰባት ዓመት በኋላ ያገኘኋቸው ወንድሞች አሉ። አለ ወይ የለም የተባለ ማለት ነው። በዛ ሰዓት እንደዚህ ሆኜ ማረሳው ነገር ማለት ነው እግዚአብሔር ሆይ ድጋሜ በእርግጥ ህይወት የለኝም አልኩ፣ ብርሃን የለኝም አልኩ፣ መቼም አይሳካልኝም አልኩ፣ እንደዚህ ሆኜ ቀረው አልኩ። ድጋሜ እንደ ሰው ማለት ነው ሻወር ገብቼ ልብስ ለብሼ ምግብ በልቼ የሚኖር አልመሰለኝም። ተስፋ የለኝ። ቀጣይ ሳምንት፣ ቀጣይ ዓመት፣ ቀጣይ ወር የሚለው ጉዳይ የለ፣ ምንም ከፊት የለ። እሱ ግን ያኖራል፣ እሱ ግን ያሻግራል። እስኪ በጎንሽ ያሉ ሰው ነካ አድርግና ኑሮሽ እንደዚህ አይቀጥልም፣ ህይወትሽ እንደዚህ አይቀጥልም። አንድ ቻንስ አለ፣ የክብር ጊዜ ደርሶልሃል። የክብር ሳምንት እየመጣ ነው ብልስ አንዴ አሁን ከዚህ ጉባኤ ብዙዎቻችሁ በሀዘን ውስጥ አላችሁ፣ መግቢያ ያጣችሁ፣ መውጫ ያጣችሁ፣ ደስታ ያጣችሁ፣ ችግር ውስጥ ያላችሁ፣ ወይ ንግድ የለም፣ ወይ ስራ የለም፣ ወይ ቢዝነስ የለም፣ ለነገ የሚባል ነገር የምታይ ጉዳይ የለም። ግን እየኖራችሁ ነው፣ እየነገ ነው፣ እየመሸ ነው። የት እንደምትሄዱ እንኳ ማታውቁ ሰዎች አላችሁ። እግዚአብሔር እንዲህ ብሎኛል፣ ከዚህ ቀን ጀምሮ አለ፣ ከነገ ሰኞ ጀምሮ ይኸው እርግጠኛ ሆኜ እናገራለሁ፣ ጨለማ ይጠብቃችሁ፣ ክብር ይጠብቃችኋል። እግዚአብሔር ስለ አንተ ምድርን ያናውጣል። እግዚአብሔር ስለ አንተ ሰማይ ያናውጣል። የማይጠፋ ጉዳይ ያገኛችኋል። እስቲ ሆነልኝ በሱ አንተ እየሰማችሁ ነው? እየሰማችሁ ነው? እየሰማችሁ ነው? እንደው በቃ መደገፊያ ያጣችሁ ሰዎች አላችሁና አንተ የምታየው ብቸኝነት ነው። እኔ የማየው ደግሞ ማለት ነው እግዚአብሔር ለብዙ አህዛቦች አባት ያደርጋል። አንተ እኮ በዚህ ሰዓት እንኳን ለአህዛቦች ለራስህ መኖር እያቃተው አንተን ራስህ ይህም ጊዜው ያልፋል፣ የባለፈውም አልፏል፣ የአምናም አልፏል፣ አሁንም ያልፋል፣ ስምሽ ይቀየራል። ስለዚህ በቅርብ ጊዜ ውስጥ ጌታ እግዚአብሔር አንተን በአደባባይ ያከብረሃል። ሃሌሉያ። እስቲ አንዴ ቆሙና ሌራዦና ቴኬማማሳ ፕላኮራዜና ቴኬፐፓሳ ኤላቴካሮዜና ቴኬማማሳ ፕላኮራዜና ቴኬማማሳ ፕላኮራዜና ቴኬም
ከኔ ውጪ የሚያይ ሰው እንዳይኖር ሁላችን ቆማለን በእግሮቻችን እጆቻችን እንደዚህ ዘርጉ ወደፊት ዘርጉና ዘርጉና ከኔ ውጪ የሚያይ ሰው እንዳይኖር ከኔ ውጪ እጆቻችን ወደፊት ዘርጉና እጆቻችን እንደዚህ ዘርጉና ወደፊት አይኖቻችን ጨፍኑና እኔ ዛሬ ጸልያለሁ በአንዳንድ ሰዎች ላይ ክብር ይመጣል። ለአንዳንዱ መታወቂያው ይቀየራል። ለአንዳንዱ ሰላም ይመለሳል። ለአንዳንዱ ኪሱ ይፈወሳል። የሆነ አሮጌ ምዕራፍ ሁሉ ይነሳል። እጅ ዘርግተሽ አይንሽ ጨፍነሽ እንዴት እንደሚያድ ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንደያዝመለ ያውቃል እግዚአብሔር እንዴት እንደያድ ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት ሊያስመለ ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስመለ ያውቃል እግዚአብሔር ያውቃል እግዚአብሔር የሚያመልኩትን በርሱ የሆኑትን በፈተና ሆነው የሚያለቅሱትን የሚያመልኩትን በርሱ የሆኑትን በፈተና እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስመልክ ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስመልክ ያውቃል እግዚአብሔር ያውቃል እግዚአብሔር የሚያመልኩት ወው በፈተና ሆነ የሚያመልኩት በፈተና እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስመለ ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያድ ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስመለ ያውቃል እግዚአብሔር ያውቃል እግዚአብሔር የሚያመልኩት በርሱ የሆነት በፈተናው የሚያመልኩት በርሱ የሆነት በፈተና ጆቻቾ ከፋርብና ይብሸኛል ይብሸኛል ያድነኛል ያልኩት ያድነኛል ይብሸኛል ያልኩት ይብሸኛል ያድነኛል
ይበጀኛል ያልኩት ይበጀኛል ያድነኛል ያልኩት ያድነኛል ገብርኤል ማረገነ ጌታዬ ብዙ የወንገል ባለውለታ ክብሬ ማረገነ ጌታዬ ብዙ የወንገል ባለውለታ ጌታዬ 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 ውለታው እግዚአብሔር አምላክ ለኔ ያደረገልኝ ውለታው ናዝራዊ ወዳጄ ለኔ ያደረገልኝ ወልማባዬን አራቀብዳ ከቲደደቢኬን አራቀብዳ ያዋቀዩ ኦልማባዬን አራቀብዳ ከቲደደቢኬን አራቀብዳ ያዋቀዩ ኦልማባዬን አራቀብዳ ከቲደደቢኬን አራቀብዳ ያዋቀዩ ኢንደርቤ በሪረክና ኢንደርቤ በሪረክና ኢንደርቤ ኢንደርቤ በሪቦይቻ ኢንደርቤ በሪቦይቻ አርከከሰን ሉካሳቤ አርከከሰን ኢንደርቤ በሪረክና ኢንደርቤ በሪረክና ኢንደርቤ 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 በሪቦይቻ ኢንደርቤ በሪቦይቻ ኢንደርቤ በሪቦይቻ ዶካና ኢፈቲ በጌ ኢየሱስ ነነማተይ ደቻና ተረጣ ያንሳ ዋቀቶ መጣሳኔ ብሳ ኢንደርቤ በሪረክና ኢንደርቤ በሪረክና ኢንደርቤ በሪቦይቻ ኢንደርቤ በሪቦይቻ ኢንደርቤ በሪቦይቻ ዱካና ኢፈቲ በሬ ኢየሱስ ነነማተይ ደቻና ተረጣ ያንሳ ዋቀቶ መጣሳኔ ብሳ ከናፉ Se derrapato garaco ምን አይነት ኃይል አለ እዚህ ቤት? አጠገባቸዋለሁ ሰው እዩትና አንተ ላይ ኃይል አለ በሉት ባካችሁ። ንገሩት ኃይል አለ አንተ ላይ በሉት። የእግዚአብሔር አቅም አለ በሉት ላይ ጉልበቱ አለ በሉና ንገሩት ባካችሁ። ልክ ነው የሚል ካለ ጮሆ አመን ይበላ። ኃይል አለ
የሚያስቀጥለን ኃይል አለ። ግዴላችሁ እንድትቀጥሉ የሚፈልግ ቸር አምላክ ስላለ እዚህ ቤት የሚያስከዳችሁ ኃይል አለ። ቆይ ስሙ። የተከተልኩት ልጅነቴን የሰጠሁት መጃዝ አፈረኝ ጠላቴ ቤት ነው ያከበር። ሄሎ እስቲ አንድ ሰው አይበል። የተከተልኩት ማለዳዬን የሰጠሁት መቻ ሳፈረኝ እነዛ ፊት ነው የተከተልኩት። ሄሎ ማለዳዬን የሰጠሁት መቻ ሳፈረኝ ጠላቴ ፊት ነው። ስንቶቻችሁ ናችሁ አልተበላም? ማለዳችሁን ሰጥታችሁ አልተበላም? እድሜሽ እርግጠኛ ሁኑ፣ እድሜያችሁ አልተበላም። አይዋሽም። የተከተልኩት ልጅነቴን የሰጠሁት በዚህ ሲለኝ እሺ፣ በዚህ ሲለኝ እሺ ያልኩት ጌታ። አንድ ሰው ዘሎ አለ ይበል እስቲ። ሞገሴ ነው ሞገሴ፣ ሞገሴ ነው ሞገሴ፣ ሞገሴ ነው ሞገሴ፣ ሞገሴ ነው ሞገሴ። ሰዎች እንደዚህ ይላሉ፣ ማረዳው ማን ሞገሶ ነው ሲሉ ማን ይላሉ? አንዳንድ ሰዎች የሚያውቁ ሰዎች ጌታ ነው አሉ፣ ጌታ ነው አሉ። ማረዳው ማሞገሶ ነው ሲሉ ምን ይላሉ? እሱ ነው አሉ። አረ እሱ ነው አሉ። ስላንተ እንደዚህ ይባላል ብላችሁ ንገሩት። አጠገባችሁ ያለው ሰው ያው ጌታ ነው የረዳው ይባላል በሉት፣ ንገሩት። አሜን ነው ወይ? እስኪ ጩና አሜን መንባካቸው። የሚገርም መንፈስ የሚገርም ኃይል አለ። ምን እንደሚሆን አናቅም ዛሬ። ሃሌሉያ ሃሌሉያ። ማሸብሸብ የሚችል ብቻ ከሙዚቃ ጋር ማሸብሸብ የሚችል ብቻ የተከተልኩት ልጅነቴን የሰጠሁት መቻ ሳፈረኝ ጠላቴ ፊት ነው ያከበረኝ። የተከተልኩት ልጅነቴን የሰጠሁት መቻ ሳፈረኝ ጠላቴ ፊት ንገረው ንገረው። የተከተልኩት ማለዳዬን የሰጠሁት መቻ ሳፈረኝ የታን ጭብጨባ ሞገሴ ነው ሞገሴ ሞገሴ ነው። አውጁ አውጁ ሞገሴ ነው ሞገሴ ሞገሴ ነው ሞገሴ ሞገሴ ነው ሞገሴ ሞገሴ ነው። በሽብሸባ የተከተልኩት ዝቅ ብለ ልጅነቴን የሰጠሁት መቻ ሳፈረ ጠላቴ ፊት ነው ያከበረኝ። የተከተልኩት ውረጅና የታጭም ጨባልታ ሞገሴ ነው ሞገሴ ሞገሴ ነው ሞገሴ ሞገሴ ነው ሞገሴ ሞገሴ ነው ሞገሴ ላይ ነጋ ጨልሟል ብሎ ሲያወራኝ
እንደማልነሳ ቆሞ ሲነግረኝ አይነጋ ጨልሟል ብሎ ሲያወራኝ መረጃውን ይዞ ከፈት ከፈት አርጎት መዝገቤን ሳየው ምናፏ ተዘጋ። ሄሎ ሄሎ ከፈት ከፈት አርጎት መዝገቤን ሳየው ምናፏ ተዘጋ። የታ ጭብጨባችሁ? አተዘጋ ምራፌ አተዘ ጩኸ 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 አተዘጋ አተ ያዙ ዘገባች ያለ አትቀልድ፣ በደንብ ዘምር በሉት። አትቀልድ፣ ለሰው አይደለም አምልኮ፣ ለእግዚአብሔር ነው። ትንቢት ነው የምዘምረው። ምዕራፍ አልተዘጋም እያልክ ነው በሉት። ንገረው አጠገብ ያለው ሰው አመን ነው ወይ? ኖርማል መንፈስ ወግቻለ። አጠገባች ያለው ሰው እዩትና ያንተ ምዕራፍ አልተዘጋም በሉት። አዲስ ምዕራፍ አለ በሉት። ገና ነው በሉት። መታ መታ አድርጉት። ገና ትቀጥላለህ በሉት። እባካችሁ አንድ ሰው ካለ ዘሎ አመን ይበለኝ። አመን ነው ወይ? እስኪ ጩና አመን በል። እባካችሁ ላይነጋ ጨልሟል ብሎ ሲያወራኝ እንደማልነሳ ቆሞ ሲሰብከኝ ላይነጋ ጨልሟል ብሎ ሲያወራኝ መረጃውን ይዞ ምን ይላል? ከፈት ከፈት አርጎት መዝገቤ ሲያየው ምዕራፉ አልተዘጋም። ስላንተ ነው ማውራው፣ ስላንተ። ከፈት ከፈት አርጎት መዝገቤ ሲያየው ምዕራፉ አልተዘጋም። የታችን ጨባልቻ አልተዘጋም፣ አልተዘጋም፣ አልተዘጋም
አታይለም ወደረ አሲ ወደረ በምስጋና ምስጋናዬ አላጓደለ ችግር ቢበዛ እጨፈራለሁ አላጓደለ ጭንቀት ቢበዛ ያየሁትን አይቼ አረዴት ያየሁት አረዴት እጆች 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 እንደዚህ ያየሁት ወይ ወይ አረዴት ያየሁት አንድ ሰው አለ ወይ ሰምቼ ዋጥቻ የት ግራ አይገባኝም ሰምቼ ዋጥች ጠላቱ የተወጋ ላባቶ ወላሳታ ያጣ ይደርደር በገናው ይመታ ከበሮ ጠላቱ የተወጋ ላባቱ ጩኸት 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 ይደርደር በገናው ይመታ ከበሮ ምስጋና ጎንዶዋሴ አቃማይ ቦቾዋሴ ማሲንጋይ ከረባ አባወራ በረው ቤሰ ጋላት ፉጫ እስቲ አንድ ሰው አይበል ሰማ ጎዳዬ ተኩና ሳስበላ ችግሬን ጣልኩና ተኩና የሚጎተጉተኝ ተኩና ሳስቦ ደላይ የታለ እጆቹ የታለ ከፍ አድርገው እስኪ ኋላ ላይ እጆቻችሁ ያንተ ነው በኋላ ይመለስልሃል ከፍ አድርገው ነው ነገሬን ተኩና ሳስቦ ደላይ ችግሬን ጣልኩና ተኩና ሳስብ ወደ ላይ ይህንን ጌታ ሳየው በክብር ምንም ነው ለካ የዚህ ዓለም ክብር ይህንን ጌታ አትልም እንዴ ሳየው በክብር በለው ምንም ነው ለካ የታል ወደ ላይ ወርዳል ሃሌሉያ አንተ
ሃሌሉያ ለከ ነው ለከ ነው ለፈረተ ቢራ አራተነስ ዘመር ዘመር አጨብጭበት እንዴ አጭ እንዴ ባዩ ዘመር ዘመር ለኢየሱስ ዘመር ዘመር ለጌታዬ አጨብጭብ እልልታውስ እሺ እሺ ኢየሱስ በተካለ ሙሉ ነው ይበቃ ሙሉ ነው ይበቃ ቆይ አጠገባቸው ያለውን ሰው ሁለት አንድ ሶስት ሰው ነካ ነካ አርጉትና ሙሉ ነው አይደለም በሉት ኢየሱስ ካለ በቃ አይደለም ወይ ማለት እንዴት ነው ነገሩ መልሳችሁ ምንድነው እስቲ ሙሉ ነው ወላ እጆቻችሁ ከፍ አርጉት አባብዬ በተካለ ሙሉ ነው በይ ሙሉ ነው ኦ ሙሉ ነው አቤት አቤት ደጉ ኢየሱስ በተካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ትንግርት ነው የፍቅር ጎልበት ለወደቀው የደረሰለት ያለበት ጓዳ ውስጥ ገብቶ አቆሞት ዘይት ቀብቶ ሰው የለኝም በግራ በቀኝ ጉልበት ጠፋ አቅም አጣሁ ብሎ ለሚል ፍቅር አለው በላ ታሪክ ከፍቶ ያሳያለና ቆይ ለክ ነው ለክ ነው አ አስከዛ እንጋንዳ ጋኖር ታጉሻለው ብዙ አበሬ አንዱ ሲሄድ አንዱ ሲመጣ አትለው አንተ ግን ጌታ ተቆራይ ፊታይ ቀየር አትዘጋም የምረትን በር አረስቱ ጭንቁን ረስቶ ከፎይ ብሎ ብዙ ጩኸት አላችኋል፣ ብዙ ልብት አላችኋል፣ ብዙ ክብር አላችኋል፣ ብዙ ምስጋና፣ ብዙ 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 ብዙ